ወንድም አለም አቤት አላወከኝም መሰል ይቅርታ ያው የሴሌብሪቲ ጉዳይ እንዴት ላቀሽ ይችላልሁ ያው ታቃለህ ካንዱ ጋር ፎቶ ስትነሳ ካንዱ ጋር ስትፈርምለት ላንዱ ልደት ሰርፕራይዝ ልታረገው ስትሄድ ምናምን ነው የምትለው ያው ህዝብ ያቀና ልጅኛ ሁሉንም እቺ ማናቀሚያ ነው እኔ እኮ ፎቶ እንነሳላልኩ አው ፊርማ ነው ፈለከው ፊርማ ያው ይቻላል ስሜት ይገባኛል አው ካንድ ምጡቅ ጻፊ ኪስ ውስጥ ብዕር ጠፋ አይጣመንም ኦኬሽ እውል ኢንተረስትህን ፍላጎትህን በማየት በስንጥርም ቢሆን ቸክቸክ ላርግልህና እቤት ገብተህ በስክሪፕቶ ታደምቀዋለህ እኔ ፊርማ ያሻኝም ኦኬ ታዲያ እኔ ምን ልርዳ እውነትም አላወከኝም ሰር አላወኩህም አልኩህ ወንድሜ እንዴ እውል ተደናቂ እንጂ አድናቂ የምታው ግዴታ የለበትም አይደል እነጋሽ ቤት እኮ ተገናኝተናል ጋሽ እኔ ስንት ሺህ ጋሽ እንዴ አላወከኝም እንዴ አሸናፊ ድፋባቸው ዋን ኦፍ ኢትዮጵያን ሴሌብሪቲ ጋሽ የዘሩ ሞላ ኃይሌ ቤት ኦ ማይ ጋሽ አባቢጋ የኔ አባቢጋ አንተ ሯጩ ናነህ እንዴ አሁን እኔ ግን ማን ነኝ አሹ ምንድን ነኝ የት ነው ያለሁት እኔ የአባቢን ቤተሰብ ማወቅ ይሳነኛል ሰው ብለህ እንዳጠራኝ እሺ ሰው በለኝ እኔ ግማሽ ሰው ነኝ ሰው Hug me! Hug me! Afay! Bra! ዋናው ማስተዋወሰ ነው ታዲያ እንዴት ነው ህይወት ሩጫው ምናም እንዴት ይዘዋል ሻጋ ነው የውጣትና ማታ የተነሰው ሩጣለሁ ጎበዝ ሩጥ እንዴ ባሁን ሰዓት እኮ እንደ ሩጫ ሀብታም ያደርግ ነገር የለም ላጥ ብለ ሄደ ላጥ አርገት መጣለ አይ እኔ በሩጫው አይደለም ላጥ ላደርግ እንደው ያለችኝንም አማጥጬ እየጨረስኩም በሰበብ ባስፋቡም እነ ይብየል ላጥ ያረጉኝ ነው ያለሁት ይገባኛል ህመሙ ይገባኛል ይኸውልህ ህይወት ከባድ ነው ደረጃ በደረጃ ስቴፕ ታቃለህ አይደል በስቴፕ ነው እኛም እኮ እዚህ የሴሌብሪቲነት ደረጃ ከመድረሳችን በፊት በአማተርነት ብዙ መከራ አይተናል እል ከቦሌ እስከ ሸጎሌ አንድ አምባሻ ለውጥ የጥበብ ልጅ የተባባልን የተጎራረስን ሄድን ሰዎች ነን አለፈ ያሁሉ አሁንም አንደው በቴሌቪዥን ድራማ ምናምን የፊልም ትሰራለህ አሉ ብቻ ይኸውልህ ጧት ቴሌቪዥን ከፈትክ አይደለም እስከ ማታ ድረስ እኮ ራሴ ነኝ እኮ መልኬን እየቀያየርኩ ልብሴን እየቀያየርኩ አሁን እኮ ከሴሌብሪቲ አለፍኩ አይ አም ሌጀንድ እንዶ አንተ መለኛም አይደለ? እህ? ሁላ ገበምነ እንዶ አንድ መላጣውላት ጉዳይ ነበርች ተቸግረ? አዎ ተቸግረልሃሉ ወንድሜን እኔ ያለው ማን ነው ማን ይቸግራል ከቤተሰቤ ውስጥ ይውል እኔ እንኳን ላንተ ለማንም የምትርፍሰው ነኝ ምንድነው የምባለው ነኝ አሹ ችግር ደምሳሹ ነው የምባል ነገር ምንድነው እንዶ ታላስቸገርኩ ነው ለኔ ቤላ ማከራቸው ብዬ ምንም ቁም ነገር አጣውባቸው እንዶ ዝም ብሎ ባላላላላላ ነው የሚልብኝ ያ እነሱ ምን ቁም ነገር ያውቃሉ ወነቴ ነው ምነግር አንተ ጎበዝ ሰው ነህ ምን ለማን መንገር እንዳለብህ የምታቅ ትልቅ ሰው ምን ልርዳ ንገረኝ ምንም ነገር ንገረኝ ሳትፈራ እንዴ ተሩጫው ጎን ለጎን የሆነ ስራ እንዴ ባገኘ ብዬው ምን ነው ነው አሁን ጎበዝ ነህ በርታ ወደፊት ሂድ ብዬ ሳልጨርስ እንደገና ሌላ ነገር ሩጫ እኮ ራሱን የቻለ ምጡቅና ድንቅ ሞያ እኮ ነው እሱማ ነው ግን አሁን ከትሬኒንግ ጨርሼ ወደ ቤት ተመለስኩ አይደል ቃኑን ሙሉ ቤት ውስጥ ነው ሙሉ እንዴ በዛ ላይ ደግሞ ያጠራቀምኩትንም ገንዘብ ተመጨረሴ በፊት እኮ ብዬ ነው ኦኬ ገባኝ አሁን ኦኬ ታዲያ ሌላ ምን ሞያለህ እኔ በምን ልርዳ ሌላ አገር ቤት ይያለው እርሻ ጎበዝ ነበርኩ እርሻ አዎ እዚህ አይታረስማ ይኸውልህ እና እዚህ የሚታረሰው መንገድ ሊሰራ ሲል ህንጻ ሊቆም ሲል ነው ሌላ ነገር ሌላ ሞያ ሌላ ኧረ ሌላ ምንም አልችልም እኔ ምልህ ለምን መንጃ ፈቃድ አውጥተህ መኪና አታሽከረክርም? እኔ መኪና አላሽከረክርም ኦፍ ኮርስ እንዴ ና ምን ነው እንኳን አንተ ይኸውልህ ማንም የሚያሽከረክር የለ እንዴ እዚህ ሀገር ነው እንጂ እኮ በሰለጠነው ዓለም እንኳን ሰው እንስሳ መኪና መንዳት ጀምሯል ትሆነልኝማ ደስ ነው የሚለኝ ይሆንልሃል እመነኝ አመንኩ እንዳልን ያ የቱ ያ የቱ ያ ያ አ ረ በተቃቀፍ ረ በተሳዘን እሺ ስትለፉ አብየት ፍቅር ቆማንተ እለብስ ነው ዝም ብሎ ያረጋልኝ እሪ አንታችሁ ብልሹ ደሞ ናገርቶ የተገናኛችሁ ነው እንዲገጠማችሁ ታንትዬ አከዬ እኔ እኮ ይውል ዘመድ አዝማድ ወዳጅ አውዳጅ ምናምን የምወድ ሰው ነኝ ዘመድ ሳገኝ እየየ የምል ሚስኪን ሰው ነኝ አረከየ ሰው ይዋዛ እንደምስል ኦ
ዋዛ ሰው ማሪልችም እኮ አውቃታለሁኝ እኮ ሞላጫ ሙልጭልጭ ይዋላ አይተልባ አነካከ የጦመቃ ሊባናት ኧረ አንተ እንደው ለሰው ያለ ስሙ ስማትስ እሱ ጥሩ ሰው ነው ምን ለማለት ፈልገው ያሻኝ ደግሞ ነው ጥሩ ሰው ነኝ እኔ መልከ መልካሙ መልከ መልካሙ ምባል መልካም ሰው አልቀረብ ወይኔ የምልናማ እንዶ ምን ያረግልን አንተ እንዶ ክንፈውት እንዲመላክ ያደረከው አረከይ መኪና እንዳሽከረክር ያረገኝ እኮ ነው እሰይ አግራልሽ ወይ ግን እንዶ አሁን የትልቅ ነገር ሆኖ እንዲ ፍየ ተጥርስ በጥርስ ይሆን አንተ ደግሞ አሁን እንዶ መኪና ማሽከረክር ትችልና ነው መታናነክ እኔ ባላሽከረክር ሲያሽከረክሩ ያለው ደግሞ ያፈለኩ ደግሞ ማሽከረክረው ሷሽከረክራለሽ አማርኛው ጋር አማርኛው ጋር አልገባኝማ አህ አንድ ገባ ተፈልክ እንግዲህ ያዞርኩ ስፈተሽ ላሳያ ለበርበራሃ ዱር ዱር አንተ ምን ተበርበር አረ ለማሽከረክር ማለት እንዴ ነዳ ያለው ያ አንቺ ሰው ጤነኛ አይደለሽም እንዴ ምን ሆንኩሻሽዬ? ምንድና ስር ጊዜ ነው እንትምትዩ? ለዋንሹ ነገር ካለ ተናገር። ሻሽዬ ቅድም እኮ ቲቪ ላይ የሆነ ወሬ ሰምቼ ነው። ወሬ? አዎ ወሬ ሰምሽ? አዎ ምን ሰምሽ ንገሪኝ እስኪ። ለምንሽ እኮ ነቀስ በያ ንገሪኛ። ለቤት አንዳይ ሱጅ ተገልብጦ ተገልብጦ ሶስት ሰዎች ሞተዋል። ያባት ያምላክ ቅርብሽ ንግፋፋ። አሜን አሜን። እንዴ አንቺ ሲጤነኝ አይደለሽም እንዴ? እረገምኩሽ እንጂ የመረኩሽ መሰለሽ አሜን እምትዩ? እንዴ ሻሽዬ ምንድን ያልሽው? እኔ እኮ ነፍሳቸውን በገነት ያኖር ያልሽ መስለኝ። እሱማ ነፍሳቸውን በገነት ያኖረው እንጂ እኔ እምልሽ ከሞቱት ውስጥ የምታቂው ሰው አለ እንዴ? እንዴ ባይኖርስ? የግድ ለማዘን የሞተውን ሰው ማወቅ አለብኝ? ኖር ምንም ባያስፈልግ ባናቃቸውም ያሳዝናል። ሻሽ ታሞሙ ሞት ግን እንዴት ጥሩ ነገር መሰለ። እንጂ ምን ሆነሻል እንዴ? ሞት ያው ሞት ነው፣ ምን ጥሩ ነገር አለው? ቢሆንም ሲነጻጸር ሲወዳደር አንዱ ሞት ከሌላው ሞት ይሻላል። ታሞ የሞተ ሰው ምንም ቢሆን ቅድመ ዝግጅት ይደረግለታል። ቤተሰብም አስተምሚዋለሁ ብሎ ይጽናናል። እሺ የባሰልሽስ የትኛውን ነው? የኛ የሞት ደረጃ መዳቢ የባሰውማ በሰላም ከቤት ወጥቶ በመኪና አደጋ መሞት መቀሰፍ ነው። እሱስ እውነትሽ ነው። አድርስ እንጂ ሌላ ምን ይባላል? እኔ ግን ድብስ ብየሳስበው ሻሽ። እሺ እሰን ብለሽ ስታስቢው በጣም አንድ ቀሽቃዣ ሹፌር ገሽቶ የሚገልኝ ይመስል ደግሞ ያን በምን አወቅሽ? ፊልም ላይ ሄጀው እኮ ነው አክተሮቹ ብቻ ድድናተ። እሺ ሟቹ ታሳያለሽ ቁጭ ብለሻል። ገጮ ኬትምጣልሽ ቀሽቃዣ ሹፌር አዲስ አበባ ደግሞ ወጣካሽ ቀሽቃዣ ሹፌርማ ሞልቷል። እንኳን ሰው ባቡር እየገጫ ነው እንዲ የሚገጭልሽ። ሄጀዛ ወጡን አማስ ምን ይች ሻሽ በእናት የጀመርኳት ፊልም ልጫሰት አንድ አንቺ አማስ አጭሽ ስነሰ እተየ አትሌቱ በቃ ተፍራ እንዴ ነገራቸው እንጂ this is co our co family co family ቆይ ምንድነው የሚነግረን? እንትን ነው እንትን ምን እዚህ ቤት ዝም ብዬ ከመቀመጥ በቃ ጧትና ማታ እየተነሰው ዝም ብዬ ከመሮጥ ዝም ብለህ ከመትሮጥ ነፍሴ ገና ሩጫን ሳጀምሪ ጫማ ልሰቅል ነው ብለሽ እንዳታስቂ። የት ነው የምሰቅለው? ይቤ ለምንስ ሰቅለዋለሁ? ና ደግሞ ሩጫ ልታቆም ነው ወይ ማለቱ ነው? ሩጫማ አላቆምም። ለማን ይድለው ብዬ ነው ሩጬንም አቆመው? ግን ከሩጫው ጎን ለጎን አንድ ሌላ ስራ መስራት ፈልጋለሁ ለማለት ነው። ዋው ይሄማ በጣም ደስ የሚል ዜና ነው። እንዴ ላንተም ቢሆን የሁለት ሙያ ባለቤት ያደርጋል። ተመልከት ተመልከት ና እንኳን የሁለት ስራ ባለቤት ሊሆን ነው። አንተ እዚ አንዱንም እንኳን ማግኘት አቅቷል። በዛ ላይ ደግሞ ሚስትና ልጅህን አምጥተ እዚ ከኛ ጋር አዳብለሃል። አባቴ ምንድነው አሁን ዳን የሚያከስ? ዳን የሚያከል ወደዚህ ትልቅ አትሌት ይሆናል ተብሎ የሚጠበቅ ሰው አቁመ እኔ እናንተ የግሎሪያችንን ማውራት አለብን። አታ ነው ቁጭ ባች ምግልና አይደለም የመጣ። እሺ ና ምን ለመስራት አስበሃል? እሱ እንኳን ምንም አላሰበም። ያው እኔን ተማምኖ እኔን ተደግፎ እኔን ተመልክቶ ያው አማክረኛለኝ ወገን ሁነኝ ከጎኔ ሁን ፍላጻው ነኝ አንጸባርቅልኝ ነገው መንገዴን አሽካከኝ ድልድዩ ነኝ ነው የሚለው። ያው እኔም ደግሞ ያው አርቲስት እንደመሆኔ የህዝብ ሀብት አይደለሁ። በቃ ሂድ አንተ
ብሎ የህዝብ አብት ስማልንገር እንኳን የህዝብ ልትሆን የዘመዶች ያካባቢ እንኳን አብት አይደለም ከንቱ ኪሳራ ነህ አንተ አሹ ብልሹ ልንገር እኛ ደሞ ትልልቅ ሰዎች ነን እዚ ቁጭ ብለን ያንተን ጉራ በመስማት ወዳችን እንዲቀበጥ አንፈልግም አባቢ እንዴ ይሄ ጉራ አይደለም እውነት ነው ካላመንከ ደግሞ ሱ ሊያስረዳ ይችላል አንተ ግን እንዶ ምን አለ ዝም ብትል ራሱ አይናገርም አፈለው አፍም አለኝ እናገራለሁ ተናገራ ታዲያ እንት ልሆን ነው ምልክት እንት ማኪናሽ ጋር ልሆን ነው አይሻልም ዘዋሪ አሁን የሚያስቅ ነገር ተናግሬያለሁ ምንድነው ቄቄቀ ብለ ምትንቀረቀር አይዟል ተናገርከም እኔ ምልክል ቆይ መንጃ ፈቃድ ላወጣ ነው ነው አባባል መንጃ ፈቃድ ነው እንደሚባል እኔ ምን ነው አውቄው ጋሽ አው አባቢ ያው በትርፍ ጊዜው ሊሰራው የሚችለውና ቀለል ያለ ነገር ሹፍርና ነው ብዬ ነው የሚገርም አይዲያ ነው አይደል ያመጣሁት ምንም አይገርም ምንም ደሞ አንተ እንዳልከው ሹፍርና ቀላል ስራ አይደለም ዛሬሽ ሁነቱን ነው ሾፌር እኮ የራሱንም ህይወት ጨምሮ የብዙ ሰዎችን ህይወት ይዞ ከቦታ ቦታ የሚንቀሳቀስ ማለት ነው ስለዚህ የራሱንም ህይወት የሰዎችንም ህይወት ካደጋ ጠብቆ በሰላም የሚፈልጉበት ቦታ ለማድረስ ጥንቃቄና ዕውቀትን ይጠይቃል በርግጥ አሁን ትልቅ ሙያነቱ ቀርቶ ተራ ነገር እየሆነ ነው ያሳዝናል አባቢ እሷን ፍሬም ፍሪሲዮን አርጋ ያዝ ምን ሊያዝልህ ጋራ አባቢ ነው ሐሳቡን ነው ያልኩት እንዴ እሺ ያስኩልህ ይኸውልህ አባቢ እንደውም የትራፊክ አደጋ በየቦታው መብዛቱ ሹፍርና እንደ ተራ ነገር በመታየቱ ይመስለኛል በመጀመሪያ አድሉ ስለተሰጠኝ አመሰግናለሁ አታመስግን እንካ ይኸውልህ በመጀመሪያ አድሉን ማን ሰጠህና አባቢ በድፍረት ሰብሬ ካልገባሁኝ እኮ የቤት ወሬ አያቆም እሺ በቃ አቆምኩልህ ችግሩ ምንድን ነው ተናገራ እሺ አመሰግናለሁ በድጋሚ አመሰግናለሁ በእርግጥ የምጨምረው ነገር የለኝም የምትጨምረው ነገር ከሌለ ዝም በላ ዝም አሁን እዚህ ያስገደደ ሰው አለ እንዴ አይ አንዱም ችግር ያለው እዛው መንገድ ትራንስፖርት አካባቢ ነው ለማለት ፈልጌ ነው ተዛለኝ እሺ ቆይ እነሱ ደግሞ ምን አደረጉ ልትል ነው እዚ ላይ ማባቢ አሹ ይብልሽ ይውነቱ ነው እነሱ አይደሉም እንዴ ገንዘብ እየተቀበሉ ፈተና የሚያሳልፉት እነሱ አይደሉም እንዴ ማርሽ መቀየር የማይችል ሹፌር እያስተማሩ ህዝብ የሚያስጨርሱት በርግጥ ልክ ነሽ ግን ችግሩ የነሱ ብቻ ነው ማለት አይቻለም አሽከርካሪውም ተጠንቅቆ ህጉን ተከትሎ ነው ማሽከርከር ያለበት አባቢ ማንኛውም ሹፌር የመኪና ነዳድን ጨምሮ የትራፊክ ምልክቶችና ደንቦች ያሽከርካሪ ስነ ምግባርን የሚያቀው ትምህርት ቤት ገብቶ ሲማር ብቻ ነው እኮ ታዲያ በትክክል ይማራ እንዴት አድርጎ ነው የሚማረው ገና ትምህርት ቤት ሲገባ መንጃ ፈቃዱን በችሎታው ብቻ ማውጣት እንደማይችል ይሰማል አው ሲቱካ ብዙ ወራሽ አይደል እኔ ደግሞ እዚህ ጋር ላግዝሽ ቸክሎ መማሩን ትቶ ከዛ ጉቦ የሚሰጠውን ብር ሲያፈላልግ ይኖራል ምንድነው የምትሉት እናንተ ሰዎች በትክክል መማር ያለበት እኮ ፈተናውን ለማለፍ ብቻ መሆን የለበትም ዕውቀቱን ቢያዳብር በመጀመሪያ ደረጃ የራሱን ህይወት ነው ካደጋ የሚጠብቀው አባቢሻ ይሄ ግንዛቤ የለንማ ከታች ጀምሮ እኮ የምንማረው የምናጠነው ፈተናን ለማለፍ ብቻ ነው ዕውቀቱ ይጠቅመኛል ብሎ የሚማር ስልጠናዎችን የሚሰለጥን ሰው በጣትም ይቆጠር ነው ያለው እውነት ነው ብዬ ታዲያስ ግን እንደው ዘርሽ ግርም የሚለኝ በእናንተ ጊዜ መንጃ ፈቃድ የሚወጣው በደረጃ ልብር እንዴ አው በእኛ ጊዜማ ነው ይኸው አንደኛ ደረጃ መንጃ ፈቃድ ካወጣሽ በኋላ በአመቱ ነበር ሁለተኛ የምታወጪው ከዛ ደግሞ ከተወሰነ አመት በኋላ ሶስተኛ እንደገና አራተኛ እያልሽ እንደዚህ ነበር የሚቀጥለው እኮ ታዲያ አሁን ለምን ተቀየረ እሱን እኔ አላውቅም አሁንማ ምራቃቸውን በወጉ ያልዋጡ ህፃናት ልጆች እኮ ናቸው አምስተኛ መንጃ ፈቃድ ባንዴ አፈፍ ያረጉና ይኸው እዛ ላይ ትልቅ ከባድ መኪና ላይ ቅቤብ ብለው በቃ በንትን ውስጥ ግማሹ ዘመድ ለመጠየቅ ይመስላል ከባድ መኪና ይዞ ሰታት ብሎ ሰው ቤት አላየሽም ግማሹ ደግሞ እላይ እንትን ላይ ተሰቅሎ ተንጠልጥሎ አዛልዬ ኧረ ማአት ነው አንዳንዱማ በሰው ብብት ስር ሁሉ መሽሎክ ያምረዋል ዴ አባቢ ካንዶ ወዳንዱ እንደገና ካንዶ ወዳንዱ በአመት በአመት እየዘለልን እድሜያችንን መጨረስ አለብን እንዴ ጎልድስ ታይም አይደል ተናግረን ሞታን ዝበሉ ዲያ ምንድነው ስማልንገር ሹፍርና እኮ ትግስት ልምድና ዕውቀት የሚጠይቅ ሙያ ነው ብር እና አሁን እኔም ልምድ ተሌለኝ አይሰጡኝም ማለት ነው ዋናው ብር ነው ብር ካለ አይደለም የመኪና የፕሌን የመርከብም ይሰጣል እስኪ አንቺ ረፊ
እንደዚህ ይያላችሁ ልጁን ያለውን ነገር አታስተምሩት እንዴ ማሚ ታዲያ ምንን በለው ዘንድሮ እኮ ቻፓ ካልቦጨክሽ የፈለገ ብትማሪ መንዳት ብትጪ መንጃ ፈቃዱ የሚሰጠው ለጥቂት ሰው ስለዚህ ያው አጭሩና ቀላሉ ዘዴ መጀመሪያ በጁ ሄዶ ከዛ መለማመድ ለማለማመዱ ደግሞ እኔ ያለው እነት ነው አንታ ለሃደ አባብዬ ነው ያለው በታክሲው አለማመደዋል እነት እኔ ምን ይላልሱ አንተ የኔ ታክሲ እኮ የቤተሰብ ማስተዳደሪያ እንጂ የማንም ጀማሪ ሾፌር መለማመጃ አይደለችም። አንተ ከታክሲ ላይ ውረድ ብያለሁ። አባቢ እኔ መቼ ታክሲ ላይ ወጣው? በሐሳብህም ቢሆን ከታክሲ ላይ ውረድ። ይቤ ማኛ ውረድ ውረድ ምንድነው ታክሲ አስወጣይ ለምንድነው? ያ ወንድሜ እኔ እናንተ በግሌ የምናወራባት ትንሽ ጉዳይ ገጠመች ይለሳ። ተመስገን ነው እኔ እናንተ በግላችን ምን ኖሮ ጉዳይ ገጠመን ምንድነው ይቤ ያ ሚስኪን ልጅ አሳዘነኝ ማን ነው ማክ እንደዚህ እንደ ክራራ አንጀትን ግርፍ ያረገው የኔ አንጀት ክራሩ እሺ ና ነው ና ያ ሚስኪን ልጅ ካገሩ ለሩጫ ብሎ ወጥቶ ሌላ ስራ እንኳን የለው ገንዘቡን ጨርሷል አንጀቴን በላ እኛ እንኳን እኮ ይቤ 89 ስራ እየሰራን አልሆነም እኮ በእውነት እሱም ከጆዳፍ ነው ምን ዋጋ አለው ብለን ከጆዳፍ ነው ታ አሁንስ እኔን ማሳዘነኝ ነውተን አይና እኮ ካሳዘነ እኮ ታዲያ እንደወጣት እንዲያድግ ልንደግፈው ልንደጋግፍ እኮ ይገባል አይደል ይቤ ከዚህ በላይ ምን ይታገዛል በዚህ የኑሮ ግርግሩና ውጣ ወረድ ውስጥ ለኛ ለወንዶች የመጨረሻ አማራጭ ሆኖ መንጃ ፍቃድ ሂድና አውጣ ብለን ላክ ነው አይደል እንዴ ኦ ይቤ አሰራሩን ያወቀው ይሄ ምስኪን ወጣት የነገ ሀገር ተረካቢ በባዶ እንዴት ይሆናል እንዴት መንጃ ፍቃድ ያወጣል እንዴ ምን ይላል ይሄ ልጅ ሳቡ እንደሚያወጣው ነው የሚያወጣው ታዲያ እንዴት እንደወጣ ፈልግ ብራ ሊስን ቱ ማች አታንጥኝ እሺ እሺ ሰማው ምንድነው እሺ ምንድነው ይሄ ምስኪን ወንድሜ ስለሱ ሳውራ እዚህ ስለወጋኝ ካገሩ ይዞ የመጣውን ገንዘብ በትኖ ጨርሷል ምንድነው ለትምህርት ቤት ለፈተና ለፈታኙ ያዛት የሚሰጠው ገንዘብ የለውም ነው ታዲያ የሚያስጨብጠው ቻፓ ከሌለው ወጥሮ ከምክም አርጎ ማለፍ ነው ይሄ ተው እንጂ ኮኮ ነው ቀስ ብለህ አውራ እንጂ ይሄ ደግሞ በዛ ላይ ይሄ ምስኪን ወጣት ቃልቲ ሀያት ከተማዋ ጥግጥግ ላይ እየዞረ መንጃ ፍቃድ ለማውጣት እንዲደክም አንፈረድበት ነግበኔ እኔ እንኳን አውጥቻለሁ ይብላይ ላንቺ ለራስሽ ስትይ አልቀሻለች እናቴ ይኸውልህ ነፍሴ ዙሪያ ጥምጥም ከመትሄድ ለምን እንዲደረገ የፈለከውን ነገር በቀጥታ ተናገር ምን መሰለሽ ይቤ አንድ ፍሬንድ ያለ ይኸውልሽ መንጃ ፈቃድና ሌሎች ዶክመንቶችን ያገር ፈቃዶች ይሰራል እዛ ነው ጎሽ ፎርጅድ መንጃ ፈቃድ ነው ታለት ይያልከኝ ነው ምን አለበት ስንት ሆነ በፎርጅድ መንጃ ፈቃድ በፎርጅድ ዲግሪ በፎርጅድ ዲፕሎማ ሀገር የሚያመሰው አንተ ግን በጣም የምትገርም ልጅ ነው ይቤ በኔ ይሁንብ ልጁ ለብዙ ሰዎች የሰራ የተመሰከረለት ነው ይሄ የሚባልን ምናምን መስሎ ሆነ ነው ያላፊነቱን ወስዳለሁ በቃ ነፍሴ በጣም ለልጁ ማስተዋቂያ በዛሽለት እንዴ ስፖንሰር አርጎ ነው እንዴ ምን ይቤ ምን እኔ ና አሳዝኖኝ ልቤን ነክቶኝ የዋህነቴ ተነስቶ በበጎና በመልካም ሐሳብ ስለደገፍኩትም እንደዚህ አይ አይ ይቀራ አትናገረው ና ብቻ አንተ ጠንክረ ተማር እንጂ ምንም ችግር የለም የኛንም ታክሲ ቢሆን ትይዛለህ እሺ ታክሲ ምን ይላል አዛኑ የኛን ታክሲ ትይዛለህ ስትዩ በቆመበት ነው አይደል ሄዶ እንደው ሐፋፍ እንዲያረጋው እንዴ ዘርሽ ደሞ ለምን በቆመበት ይይዛል አዛል ያጭቆ ቀልደኛ ነሽ ይነደዋል ለማለት ፈልጌ ነው ብለሽ እንዳታስቀኝ ምን አስቀሃል አውነቴ ነው ይነደዋል ይነደዋል ማ ና አረበናትሽ አዛሉ አረበናትሽ እኔ እኮ አሁን አላልኩ ገና ተምሮ መንጃ ፈቃድ ካወጣ በኋላ ይነዳል ነው ያልኩት አዛል የባክሻት ቀልጂ ያንንም ቢሆን አይነዳውም ቁርጥሽ ነው ኦኬ ቁርጥህን እንዴ ጋሺ ቆይ እስኪ እርግጥ አርገ ነገርኝ ለምንድን ነው የማልነደው ና በርግጥም እኔም መኪና ላንተ ይሰጥ በሚባለው ነገር አልስማማም እረፍ አንቺም ተጨመርሽ አሁንማ ማሚ ና እኮ ሯጭ ነው እና ሯጭ ሆነስ ጎን ለጎን ሾፌር መሆን አልችልም እንዴ እንዴ ና ሩጫ ላይ ያለ መስሎ ብታስፈተልከውስ የወርቅ ሜዳሊያ ያመጣለው ብለ አደጋ ብታመጣብንስ ማፊዬ ወይ አባቴ ማፊዬ ወይ እንደው የኔ ልጅ ባትሆኚ ቆጨኝ ነበር አባቴ አንተ ምን ያባት ባትሆን ኖሮ ቆጨኝ ነበር አሄ በየዋነት ብቻማ አይመስለኝም የሆነሽ ኮሚሽን ነገር ወይም ጋኞታ ምናምን ሳያስብልሽ አይቀርም የትኛው ነው ያው ይበታቂዋለሽ ምን መሰለሽ ብር ላይ ምን ይላል
لأمشو اندي كفل هج ياسقد دالينا ترى دراسي صافو مسلني مكنيات هلو سلازي باية بنكال انيم كوميشنا اللي مالتنو عالفو عالفو ادي من تعطانو بيس ايوليش نقم هون انتي اللي جاباتنا ياغن يون سران دي انقتن دفتك ابرار رابقى مسراتنا يولي واي برال داي برال ارقط ايو عانشي ليش كسوال فالليش قن ليش بزو وجي عالو اشي ماوطاتنو ساوتاو من داتوس ماجيم راسو نو ميندو من جافك عدو شوفير ايو نار يبي سنسو اغتاسبي اني فيك سارو عالو عالو من سارو اندي سراو منتنو اباي فريسيون اندي تراغت اندميدرك حجمامكو نداج لا اندي تغرطال اندميدرك فرين اندي تقوم اندميدرك اني ولونم نغراتو قاي قاي جلسي مارشا غبابرستشال مارش كوكر اون اندي كوچونو اوتو اباي اندزي ستارغات يدانيت اندزي ستارغات تملسالي طو ستارغات تقومال قرا اباي يلك من قراه تلني من قرا كلاكس طب كبالو ነገር እሱ እንዴ ልታረግ ነው ጀማሪ ሹፌር ክላክስ ብርቁ አይደለ እከሊትና አየዋት እንደነሽ ፒፕ ይወል ገባብ እንደነህ ፒፕ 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 ያረጋበዚ ካለ በመንገድ ላይ ፒፕ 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 እንዳገጪ ፒፕ ያለ ይላላ የኔ መኪና መቀለጃ አደረጉት እንዴ? እንዴ? አባቢ በእኛ ታክሲ ለመለማመድ ጥያቄ አቀረበ እንዴ? አይገርምህም ይቤ መለማመድ ብቻ ታክሲዋም ተሰጠኛል እንጂ። ውይ ለነገሩ አይገርምም። እንዴት ነው የማይገርመው? የኔ ታክሲ መለማመጃናት እንዴ? ውይ አባቢ ያንተ ታክሲ ነው እንዴ ገረመች? ስንቱ ሹፌር ሌላ መኪና እየገጨ መንገድ ያፈረሰ ባቡር አዲ ላይ ይወጣ ሰው እየገደለ አይደል እየተለማመደ ሌላ ቦታ እየተለማመዱ አደጋ የሚያደርሱትን ምንም ላደርጋቸው አልችልም ነገር ግን እኔ ማድረግ የምችለው ታክሲን ለመለማመጃነት አለ መፍቀድ ብቻ ነው ግን እኮ ዘርዬ አንተ ባለ መፍቀድ ብቻ ምንም የምታድነው ነገር የለም አው ማሚ ወነቷን ነው አንተ ብትጠነቀቅ ሌላው መጥቶ መኪናህን ይገጭባል ሂድ ሹፌሩ ምንም መንጃ ፈቃድ ለሌለው ረዳቱ ስኮርቱ ለኩሶ ያጋጭባል ስለዚህ አንተ ቤት ቁጭ ብለህ ብትጠነቀቅ ምንም የምታመጣው ለውጥ የለም አባቢ ለውጡ ሀገራይ መሆን አለበት ይበይ ተከከልና ግን ምንድነው ሁላችንም ሐላፊነታችንን ብንወጣ ቢያንስ እንቀንሰዋለን እኔ ግን እንዲህ ያለ ነገር በፍጡም አላረግም እኔ ግን ታረጋለህ እንዴ ፋራ ነህ እንዴ አው ፋራ ነኝ የፈለከውን ያልከውን በለኝ እንጂ እኔ ሳልማር ሳልሰለጥን መኪና ማሽከርከር አልፈልግም ይሁን ኡቀቱን ከፈለከት አለባለ እቤት የተደረደሩ መጻፎች አሉ አንድ 16ቱ ልገጫሉ ዱቅ ብለ ተሸመሽማል አለ እኔ በማንበብ ሳይሆን የሚያስተመረኝን አስተማሪ ነው መሻው አት እኔስ ከኔ በላይ አስተማሪ አለ እንዴ በየመንጃ ፍቃድ ትምህርት ቤቱ ና አስተምርልን ሲሉኝ ጥበብቲ ብዬ ነው የቀረው እኔ አስተምራለሁ አበቃኝ እስክት አረ ተው ግናችሁ ተው ግን ይሄ ነገር የሚሆን አይመስልኝም አቹ አትበል ይሆናል ስለ በቃ መነኛ ብሩን አዘጋጅና ንይደው አሃ ፈቃዱ ከጀ ሳይገባ ነው እንደ ብር መሰጠው ቀብድ የሚባል ነገር አለ ይውል ቀብድ ነው እሱንም ይውል ለሌሎች ሰራው መንጃ ፈቃድ አይተ ስታምንበት ገብቶ ጋራ ሰራው ለሱ ነው ለሱ ወንድሜ ነው እና ይባላል አማ አይ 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 ናስሙ ነው ማይ አባቱ ስም ነው ሙሉ ስሙ ናማ ይባላል በነገራችን ላይ ታዋቂ አትሌት ነው አንደኛ ታዋቂ አትሌት ከሆነማ ያስጨምረዋል አረ አረ ነፍሴ እንደሱ አይደለም ታዋቂ ሳይሆን ገና ታዋቂ ለመሆን የሚጥር በሚለው ይስተካከል እንዴ ይሄ ሪካርድ ምናምን ይሄ መበጠስ አልቻለም ነፍሴ እንኳን ታዋቂ ሊሆን ገና እነዚህ አረብ ሀገር ምናምን የሚሮጡት ትንንሽ ሩጫዎችን እነሱን እንኳን ሮጦ ያቀም ለማንኛውም ግን ከዚህ በፊት ያው ለማስረጃ እንደሆነ የሰራሻቸው ቃል ታሾፊ ይሄ ሀገር ውስጥ ነው ይሄ ሀገር ውስጥ ነው እሺ ይሄ ደግሞ የሀገር ውስጥ ነው ይሄ ደግሞ የውጪ ነው በደንብ ይው በምስራቅ አፍሪካ እንደኔ አይነት ባለሙያ በባድሪ ቢፈልግ እንኳን አይገኝም አይገኝም በፓውዛ እጂ እቺ ፈገግ ያለችው የምታንባረቀው አብቶን አይሻለም ቀን ተመስላልኝ እሱ ደሞ ማን ነው ማረኔ ማላቀው አዲስ ነው ኢንስፔክተር መኮንን ይባላል የተሳሳተ ሰነድ በማዘጋጀት ተጠርጥረ በቁጥጥር ስር ውላል አይቤ አየሽ አይደለም አየሽ አይደለም ያደረጋችሁልን ትብብር እናመሰግናለን አሁን ኤግዚቢቶቹን ይዘን ወደ ህግ እናመራለን አባቢ ምንድነው የታካሄደ ያለው ነገር ስማ ነገር ይበቃል ሁሉንም ነገር ነግሮን ነው ለፖሊስ ያሳወቀ ነው ምን ነው ይበይ ያራዳ ልጅ አልነበርክ እንዴ አዴ አሽቲ
አራዳ ማለት እንዲ ነው እኮ በሰውና በንብረት ላይ ሊፈጠር የሚችልውን አደጋ ቀድመን ክፍተቱን ስናይ ደፈን ጠጉር ማቆም ብቻ። አዎ እንዲ በማድረጋችን ችግሩ ምኑ በሙሉ መቅረፍ ባንችል እንኳን በጥቂቱን ቀንሷል። እርግጥ ነው እና ባቢ ልክናቸው ግን እኔ ምን አረኩኝ? አንተም ተባባሪ በመሆነ ወደ ግቦታ አብርም ይላል። አው አው ውሰዱና መርምሩት። እንደውም የሱ መንጃ ፈቃድ ምን እንደሆነ ሄዶ በደንብ መመርመር አለበት። ባቢ ምንድነው የተካሄደብኝ ያለው በኔ ላይ? እኔ እኮ ንጹህ ሰው ነኝ አይደል? ቤተሰብንም ተሳስቀን ምን ኖር ሰዎች ንጹሃን ምን ነው የሚመረመር? መንጃ ፈቃዱ ነው ያንተ በህገወጥ መንገድ ይወጣ የመሞሻ ፈቃድ ሊሆን ይችላል። መለቀቅ ሊሆን ይችላል። እንደውም በደንብ ተመርምሮ ያንተ መንጃ ፈቃድ ወይ የመኪና መንጃ ፈቃድ መሆኑን ወይ ደግሞ የመሞቻ ፈቃድ መሆኑ በደንብ መመርመር አለበት። ሳዱት